ሶልጉራ ሶልጉራ አምቢል ደሳማይ ዘይዳማ ትልቁን ላንተ አስቀምጦልህ ነበር ግን አሁ ቢልኩርት ቢልር ቢልሰን ቢልርስና ተፕላሙና አንተ ብቻ ናችሁ የዘነት ፍላጎት ያላችሁ ቻርኩታይ በይ የምግብ ፍላጎት ያላችሁ ቸችም ትልቁን ፍየል ተኩላው ይዞት ሄደ ካራሽ ወንድሜ ሰራማን ያሳን ቻስ ፍየል አራታ ዶር ካስተ ወደ ተራራው ሄዷል ያችም ግድ ፍየል ሄደ ባልን ነና ደጋ ምን እንደሆነ ማለት ነው ሳና ካላካለ አሁን ይህ አቦ ካልደ ካርዳሽ ያንተ ድርሻ ነው ወንድሜ ኡሙ ካልደ እቺ ባልና ደጋ መናጅም ነው ደጋ ቆዳ መሞቴ ነው ምን ላርግ በረሃብ መሞቴ ነው ባንካህም ነኝ ባሰነ መሞቴ ነው ምንድነው ማደርገው ምንድነው ማደርከው ወንድሞቼ? ቸርኩታይ በይን ከጭስነ ነያና ጎያ የቸርኩታይ በይን ፍየል የትናስቀምጣው? ወንድሜ እኔ ፍየሌዚህ ነው ፍየሌዚህ ነው ማን እንደይደ አሁን ሊድና ፍየሌን ጠረጴዛ ላይ ላስቀምጣው ማንም ከጭስ ከስፋና ማለት በፍየሎች የሚቀሙ ሰዎች አሉ በርዚ ሄላሊ ሆሾ ሐላሊ ሁንል ተባረከውና መሰግናለሁ ሶልጉራ በሉ በሉ ወራችንን እናስጠብቀው ሽፋውስ መዳኒት ያርግላ ባይም አመሰግናለሁ አፍቶስ ይትባረክ ሆነ ባይም አመሰግናለሁ አመሰግናለሁ ዮርኮች ጣፈንታ እንደገና ስደት ነው በመስራቅ ያሉት ጎሳዎች አሁን ወደ ምዕራብ እየተሰደዱ ናቸው ንገሩኝ እስቲ ኮኖር ምን ያህል ጎሳዎችን መስርተናል 24 ጎሳዎች ናቸው በጠቅላላው ባይም አስሮቹ ይሄኛውን ጨምሮ መድረሻቸው ላይ ደርሰዋል የተቀሩት መንገድ ላይ ናቸው አሁንም መንገድ ላይ ናቸው ነገር ግን ደግሞ አደጋ ውስጥ ናቸው ኮንስታንቲን እነርሱን የሚያጠቃበት አጋጣሚውን ይጠብቃል አሁን ለዛም ሲምቦል ሁልጊዜ መዘጋጀት አለብን እንደገና ለከዚህ ቀደሙ በድንበሮቹ ላይ ነን ያለ ከጠላቶች ጋር እጅ ለእጅ ተፋጠጥ እጅ ለእጅ ስንፋጠጥ ከእነሱ ጋር የበለጠ እናያለን በሂም ድጋሚም እንደገና እንዲያው ይሆናል ኢንሻላህ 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 በህም ያ ኮንስታንቲን የሚባል ውሻ አስካለ ድረስ እኛ ሁልጊዜም ችግር አያጣንም ኮንስታንቲን ከኮንስታንቲን ኦፕልና ከኢዝሚ ኮታድሮችንም ለቋል ትክክል ትክክል አማቢዘር ሀርዳ ሁልጊዜም እንደጋጃለን እኛ አጥክለረ ብቻ ያንዳንዱን እንቅስቃሴያቸውንም እናውቃለን ሀርዳ ይሞላ ሁልጊዜም እንከተላቸዋለን እንዳትጨነቁ አንተ ባሉ እንግዲህ ባሉ ሁሉም ሰው ሮቦታል ቻርኩታይም ሮቦታል ተመልከቱት ተክላለም ቻርኩታይ ረቦሃል አይደለም አራበኝ በባይም ደህና እንግዲያውስ ረሽም ታሪክ እንደነግራችሁ ፍቀዱልኝ ምን ሆንክ ቻርኩታይ ለማንኛውም የልብ ድካም አናምጣበት በል ቻርኩታይ መብላት ጀምረ ሁሉ ያዝ ምግባችሁን አላህ ይባርክላችሁ ባይም ክብራን አሁን መብላት ይችላላችሁ ቢስሚላህ الرحمن الرحيم
ቻርኩቴ ወድሜ ቀስ እያልክ ትንሽ ትንሽ ብለህ ያንቀል። የሚበሉ ወንዶችን መፍራት አይገባህም ቦራን ወንድሜ። የሚበሉ ወንዶችን መፍራት አይገባህም። የማይበሉ ወንዶችን ነው መፍራት የሚገባህ። የማይበሉ ወንዶች በሽተኞች ናቸው። የማይበሉ ወንዶች ደካሞች ናቸው። የማይበሉ ወንዶች ዝቅ ያሉ ናቸው። ወንድሜ ስዝንቶይ ነበክ ተደጀ መቼ ነው ሰርግህንም እናደርገው? የአየር ጸባዩ አሁን ወቅ ብሏል። ሄያ አዎ ፋጥማ ትከክናት ያቁቤ አንዴ እንደተሻለውና እንደተነሳ ኦስማን በእና ኦራሃንም ከዘመቻ እንደተመለሱ የሰርክ ስነስራታችሁን እና ተገጀ ሰባውን ኮንሽቱክ ጧታውርተንበታል። መጀመሪያ ያቁቤስ ከሚሻለውን ተበቀ አባም ቢዛፈደ ዘክሚ አባቲ ይቅርታ እንደሚያደርግልን እንኳን አያውቅም። ሰርጋችሁን እና ተገጀ ኮይን የርሽነ ሰኔ ነጃ በቅ የመሸከም ውድድሩ ላይ ያሸንፋለሁ ተለ እነሽን እንደዴና ባክ ዘማቹት ወይ ወይርሽን ጋሊ በበልክ የርዛን ፉክክር አሸናፊ ነው ቀለን ጋዚ ራስን አታድክም እንደርሱ ነው የምታስበው። ሳን የዲኤንኤ ድን እንግራስ በቃ እኔ ጉልበት ያስፈልገኛል አሁን እምላለሁ አሸንፋለሁ። በል እንግዲያውስ ብላ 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 ያኩቤና ሶልደር ያኩቤ እንዴት ነው ወቴርነ ገላንደ አይዋላ ቼክ ኢንሻአላ አንዴ እንዳገገመ ኢንሻአላ ኢንሻአላ ይልችማቱ ኩለቱን አንዴ እንዳገኘ ኢንሻአላ እስቲ መድሻን ያፈብል ለረዳሽ የምችለው ነገር ካለ ጎንጃ ጎንጃ ያለ መልችም ጎንጃ ጎንጃ አታናከንደ ኮንስቱም እቺ ይቅርታ አድርግልኝ ስለ አባትሽ ስላልኩት ነገር እፍከለ ጭክታስ እንርዛም ሁሉ ነገሮች አልኩት በቁጣ ሂሳብያ ነው አቤ ማሽከትሬ አፈት ቺቺሎ እንደሚ ምግብሉ ሰደለት ላይባርክላችሁ አክላታ ስንዳድር አልችማት ስለ አባቷ ተጨንቃም አልችማቱን በስተታት ድረጃት አይ ትክክል እኮለት ስተት ሰርቻለሁ ነው ከቱ ሰስላር ሳይለተም መጥፎ ቃላቶችን ብያለሁ ከርዛ ያቆብ ደግሞ ታመመ olur öyle şeyler kızım እንርዚ አይነት ነገሮች ሊፈጠሩ ይችላሉ የኔ ልጅ እና ቤተሰቦች ነን ክርልርዝ ዳ ለምንጣላ ለምንቂያ የምንችላለን ሆኖም ግን አንድ ገበታ ላይ ተሰብስበን ደግሞ ሰላም እናወርዳለን። ኮንስታንቲን ያላኮቫ ይሄዳል። ኮንስታንቲን ወደ ያላኮቫ ይሄዳል። ጧት ነው መንገድም ይገባሉ። ኮንስታንቲን ጧት ይሄዳል ወደ ያላኮቫ ነው የሚሄደው። እኔ ሄጄ ለኦስማን በያሁን ነግረዋለሁ።